ወደ ቀዳሚው መረጃችን አለፍን። በጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት የመጀመሪያ ምዕራፍ በአሸባሪነት የተፈረጀውን የህወሓት ቡድን ከአማራና ከአፋር ክልሎች በማስወጣት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ይህን ያስታወቀው በወቅታዊ ሀገራዊ ጉዳዮችን አስመልክቶ ከሰዓታት በፊት በሰጠው መግለጫ ነው። በዚህም የሽብር ቡድኑ ከአፋር ክልል ሙሉ በሙሉ እንደወጣና ከአማራ ክልል የምስራቅ ዞኖችም እንዲሁ ከቡድኑ ነጻ መውጣታቸው የተገለጸ ሲሆን የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነትም በስኬት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። አያይዘውም የኢፌድሪ መከላከያ ሰራዊት አሁን የያዛቸውን ቦታዎች አጽንቶ ይዞ እንዲቆይ መታዘዙን ሚኒስትሩ ዛሬ በሰጡት መግለጫ ጠቁመዋል። በቀጣይም በአሸባሪነት የተፈረጀው የህወሓት ቡድን ለኢትዮጵያ ስጋት እንዳይሆን በጥናት የተመሰረተ አስፈላጊ እርምጃ እንደሚወሰድበት ሚኒስትሩ አስታውቋል። ለተገኘው ድል የመላው ኢትዮጵያን ተሳትፎ ከፍተኛ እንደነበር የጠቆሙት ሚኒስትሩ ህዝቡ ድጋፉን አጠናክሮ እንዲቀጥልም ጠይቀዋል። መንግስት የሰብአዊ እርዳታ ተደራሽነትን ለማረጋጋት የሚቻለውን ሁሉ ያደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫቸው በፖለቲካና ዜጋ ተኮር ዲፕሎማሲ መስኮች የተሰሩ አበይት ክንውኖች እንዳሰዋል። በዚህም ከፖለቲካ ዲፕሎማሲ አኳያ ፕሬዝዳንት ሳህለወርቅ ዘውዴ በአፍሪካ ጉብኝታቸው ወደ ኮት ዲቮር፣ አንጎላና ጋቦን አቅንተው ከየሀገራቱ መሪዎች ጋር ፍሬያማ ውይይት ማድረጋቸውንም ገልጸዋል። ፕሬዝዳንቷ በአቢጃን ቆይታቸው ከአፍሪካ ልማት ባንክ ፕሬዝዳንት ጋር ተገናኝተው የተወያዩ ሲሆን በጦርነቱ የወደሙ ተቋማትን መልሶ ለመገንባት በሚደረገው ጥረት ባንኩ ድጋፍ እንዲያደርግ ጠይቀዋል። በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድና ልዑካቸው መሳተፋቸውም ሌላኛው የውጭ ግንኙነታችንን በተመለከተ አምባሳደሩ የገለጹት ጉዳይ ሲሆን በቅርቡ የተባበሩት መንግስታት የሰብአዊ መብት ምክር ቤት ያሳለፈውን ውሳኔን በተመለከተም ውሳኔውን የፖለቲካ ፍላጎትን መሰረት አድርጎ የተላለፈ በመሆኑ ኢትዮጵያ እንደማትቀበለው አስታውቋል። በሰሜኑ የሀገራችን ክፍል ስላለው የሰብአዊ አቅርቦት ሁኔታን በተመለከተም አምባሳደሩ ሲናገሩ የህወሓት ቡድን የእርዳታ አቅርቦትን ለማስተጓጎል እያደረገ ያለው ተግባርን የዓለም አቀፉ ማህበረሰብ በቸልታ መመልከቱን፣ በመንግስት በኩል ግን የሰብአዊ እርዳታ ተደራሽነትን ለማረጋገጥ የሚቻለውን ሁሉ ማድረጉን አመልክተዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ማህበራዊ ትስስር ገጽ ነው። በአማራ ክልል የመንግስት ተቋማት መደበኛ ስራዎቻቸውን እንዲጀምሩ ውሳኔ መተላለፉን የክልሉ የመንግስት ኮሙኒኬሽን ቢሮ አስታውቋል። የክልሉ መስተዳደር ምክር ቤት በክልሉ ወቅታዊ ጉዳዮች ዙሪያ ትላንት ተወያይቶ አቅጣጫዎችን ማስቀመጡንና በተወሰኑ ጉዳዮች ዙሪያ ማሻሻያ ማድረጉን የክልሉ መንግስት ኮሙኒኬሽን ጉዳዮች የገለጸ ሲሆን አብዛኛው የክልሉ አካባቢዎች ከጦርነት ነጻ በመሆናቸው ተቋማት መደበኛ ስራዎቻቸውን እንዲጀምሩና በየደረጃው ከሚገኙ ሰራተኞቻቸው ጋር በመወያየት እቅዳቸውን እንዲያሻሽሉ መወሰኑ ተገልጿል። እንዲሁም የሰዓት ላፊ ገደቡን በተመለከተም ከምሽቱ 4 ሰዓት እስከ ንጋት 11 ሰዓት ድረስ በሚል ማሻሻያ ተደርጎበታል ተብሏል። በክተት ጥሪው የክልሉ መንግስት ተቋማት መደበኛ ስራዎቻቸውን አቁመው ወደ ህልውና ዘመቻው እንዲዞሩና በጀታቸውም ለዚሁ ዓላማ እንዲውል አስገዳጅ ውሳኔ ተወስኖ እንደነበር የሚታወስ ነው። መረጃው የአማራ ሚዲያና ኮሙኒኬሽን ነው። የትራንስፖርት ህጉን ተላልፈው እርምጃ ከተወሰደባቸው አሽከርካሪዎች ከአንድ ሚሊዮን ብር በላይ በመሰብሰብ ወደ መንግስት ካዝና ማስገባቱን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ቢሮው በአንድ ሳምንት ውስጥ የትራንስፖርት ህጉን ተላልፈው በተገኙ 1400 በላይ አሽከርካሪዎች ላይ እርምጃ በመውሰዴ ነው ይህን ገንዘብ ወደ መንግስት ካዝና ያስገባሁት ብሏል። አሽከርካሪዎቹ ከትራንስፖርት አገልግሎት አሰጣጥ ጋር ተያይዘው ከታሪፍ በላይ በማስከፈል መስመር በማቆራረጥ ትርፍ ሰው በመጫን እንዲሁም በሌሎች የደንብ መተላለፍ ጥፋቶች በመፈጸማቸው ህጋዊ እርምጃ እንደተወሰደባቸው የአዲስ አበባ ትራንስፖርት ቢሮ ለኢቤስ አዲስ ነገር ዜና ክፍል በላከው መግለጫ አስታውቋል። ዜናውን ያጠናቀረችው ሃና አብደታ ናት። አባይ ባንክ ብሔራዊ ባንክ ያስቀመጠውን የባንኮች የመመስረቻ ካፒታል ማለትም 5 ቢሊዮን ብር በቅርቡ አሳካለው ብሏል። ባንኩ ይህንን ያለው የተጠናቀቀውን የ2020-21 የበጀት ዓመት የስራ አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ ያስታወቀ ሲሆን ከታክስ በፊት 1.15 ቢሊዮን ብር ትርፍ ማስመዝገቡንም ገልጾልናል። በአጠቃላይ ከ1.5 ሚሊዮን በላይ ደንበኞችና ከ286 በላይ ቅርንጫፎች አሉኝ ያለው ባንኩ ጠቅላላ ሀብቴ 29.9 ቢሊዮን ብር ነው ብሏል። አጠቃላይ ካፒታሉ 4.2 ቢሊዮን ብር መድረሱንና ባንኩ ማህበራዊ ኃላፊነቱን በመወጣት ረገድም ለተለያዩ የማህበረሰብ ክፍሎች የ35 ሚሊዮን ብር ድጋፍ አበርክቶ ማድረጉንም ነግሮናል። ባንኩ በሚሰጠው ከወለድ ነጻ አገልግሎትም ደንበኞቹ 1.3 ቢሊዮን ብር በቁጠባ እንዳስቀመጡም አስታውቋል። ዜናው የሰላማዊት ሽፈራው ነው።